ጋሼ ምድሮ ሲያስፈራዩት ሳሰርካ ይሄ ለምድር ምጥይቅ አይ ዛሬ ካልነገሩኝ አንላቀቀም ሰውዬ በግቢ አካባቢና በግቢ ውስጥ እንደልብ መውጣትና መግባት መዘዋወር ልትከልክለኝ ትፈልጋለህ እንዴ አዎ ቆሽ እንግዲህ ቤቴ ለቅቄ ልውጣልህ አይ እኔ እንደዛ አልወጣኝ ግን የህግ አካል ደሞኔ አላፊ አግዳሚው መቆጣጠር አለብኝ አንተ እኔ አለባቸው ነኝ አላፊ አግዳሚ ጋሽ እኔ እንደዛ አላልኩም መሳደብ በህግ እንደሚያስቀጣ የህግ አካል ደሞኔ ያቃለኝ ስለዚህ እኔ እንደዛ አላልኩ እንዴው በተሳደብካት ኖሮ አስቀፈድድህ ነበር አሁን ከግቢ ውጪ አሰሩት ምንድነው ውሻ ነው ምን ሊያደርጉት ነው የርግብ የሰርቼ ላራባብ ልበለ ቀልድ መሆኑ ነው አረ ወንድሜ ቀልዱን አንተ ቀልድ እኔ ምሬን ነው ውሻ ደሞ ከመቼ ጀምሮ ነው በርግብ ቤት የሚኖረው ከዛሬ እርሶ እኮ አያፍሩም አዲስ የፈጠራ ስታይል ነው ሊሉ ይችላሉ ቤቴን እስቲ ላከራየው ነው ያመጣሁት ምን አልተሰማህም ልትገምልህ ምን ሰምቻለሁ ሁሉም ቤቶች ተከራይተዋል በማ ቦታ ላይ ያስገቡት ነው ምን ነው ደነገጥክ አደነጋገጥህ ግን የጤና አይመስልም እኛ ያያለ ለውሻ ቤቱ የሚከራዩ ለምንድን ነው ወይስ ስድብ ነው ምንም ስድብ አልተሳደግኩም ግልጥ ነገር ነው የተናገርኩት እዚህ ቤት የተከራያችሁ ተከራዮች በሙሉ ዝም ብዬ ሳያችሁ ሰው ስላልመሰላችሁኝ በቃ ቤቴን ላከራየው ውሻውና መጣሁት ዲስግራሲያቱ ምን አልካን አከራዬ ባይኑ ኖሮ ወንድነቴን ተፈታትነውት ነበር ተው እንጂ ተረጋጋ ለማየው እንዴ ተው ተረጋጋ እንጂ በጠብና በዱላ እኮ ሰውን እኮ ማረክ በፍቅር መያዝ አይቻልም እኮ ምን ነው እናንተ እንዴ አለቆቼ እናንተ ምን ነው ዱለኛው ናችሁ እንዴ ታዲያ እኔ አለማየው ለቅቄን ውሻ ማከራዩት እሱ በጣም የሚወሰነው እጣው ያልደረሰው ሰው ቤት የለቀው ይወጣል አበቃ እና ውሻው ይብክራይ እንዲከፍል ነው እንዴ ለምን ይከፍላል እንደናንተ ዝም ብሎ ይኖራል የርሶ ቀልድ አንዳንዴ ግን ማር ነው ይሁን ለኔው እንዴ ማር ሆነ እሬት እጣው ካልደረሰ ስትባረር ትደግመዋለህ እሱን ተወው ግድ የለም ምን ነው እርሶ ሰውዬ ግን ደርሜት ይሆኑ እንዴ አፌ ሰፊ ነው ውሃ ከባንቦ አይደለም ካሻወር ነው መጣጣዋሉ አልወጣኝ ዛሬ ግን የቤት ኪራይን ማትከፍሉኝ ከሆነ ለውሻ አይደለም ቤቱ ለማንም የማከራየት መብት አለኝ አበቃ ለወንጀልም አዎ የዛኔ የህግ አካል መሆኔን ረስተውታል ማለት ነው እየታየ ማይተገበረውን ህግ አስከብራለሁ ብለ አንተ ልፋ እኛ ደግሞ እንኖረዋለን አሁን ታዲያ ወዴት ይሄዱ ነው ቤት ያልግባ እርሱማ በቤቱት ማን ይከለክሉታል ወንድም አንተ ነግቶልሃል ሄደና ይሄን ደሃነጋዴ ከየመንገዱ ያባረርኳል እንከባበር ጋሼ እኔ በህግ ጠይቆታለሁ እኔ የምለው ህጉን የምታስከብርበት ልብሱ ግን አልሰፋ በቀደም እኮ አይቼው ጀል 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 ይልበህ ነበር እሱማ ልክክ ነው ያለብኝ አንዳንዴ እንደውም ከቆዳይ ጋር የተሰፋ እስኪመስል ድረስ ነው ሰው ማያደንቅ ተው እንጂ አለማየው ተው እንጂ ተው እንጂ ተው እንጂ አሁን ሸራካን ጠለጠለ ነጋዴ ጋር ሲሮጡ መዋል ኒሻን የሚያሸልም ይመስላል አሁን በእንጀራ ይመተው ጠበዳቦ ማለት ተገቢ ነው እንቱ ድንቅም የእንጀራ ገመድ አንተ በየቀኑ የምትበጣጥሰው የነሱ እንጀራ ሪቫን መሰለህ እንዴ የነሱ ወደ ህግ ያልመጣ ህግ ወጥ ነው አረ እባክህ ተው እንጂ ላንተ የሚያጎርሱ ጉቦ ህጋዊ ግብር መሰለህ እንዴ ሌባ የሰው ሌባ አይ እንግዲህ እንከባበር ቦታ ላይ መተውም አይሳደቡ ሌባ ለሌባ አለ እንዴ አንቺ ሞጨላፋ ጋዜጠኛ ለካ ከዚህ ላይ የቀረምሽ ነው ሬዲዮ ላይ ሄደሽ ላላላላ መጥቶ ከዚህ ሞሰድኩ ቦታም ላይ ሄድኩ ያው ነው ወሬ ወሬ ነው እኔ እኮ ካንቺ ግል በጣም የሚገርመኝ ምን እንደሆነ ታውቂያለሽ በእውነት ስተቱን እንኳን ሳታርሚ ነው የምትገለብጪው አንዳንድ እንዳንቺ ያለ ሰነፍ ጋዜጠኛ ምን ያረጋል መሰለሽ መንግስት ለሰላም ያለውን ቁርጠኝነት አረጋገጠ ብሎ መጻፍ ሲገባው መንግስት ለሰላም ያለውን ቁርጠኝነት አገለባበጠ ብሎ ይጽፍና አንቺም ሳታርሚ በሬዲዮ እንዲሁ አገለባበጠ ብለሽ ትለቂዋለሽ አቤት አቤት አይደለም ገለባበጠ ቆራረጠን ፈላለጠም ልበል አንቺ ከሰርሽ ጋዜጠኛ ደህና ነሽ ስሜን አስተካክለ ጥራሽ የኛ ሙያ ክብር አለው እንደናንተ ካልሲ ነጋዴን ማሯሯጥ አይደለም ህገወጥ ነጋዴዎችን ብቻ ሳይሆን ህገወጥ አንባቢዎችንም ጭምር ነው የምንይዘውና የምንቆጣጠረው ሁላችሁንም እንዳል መነቃቅራችሁ እንዴ የመንግስት እንዳላባረራችሁ በአዋጅና በደንብ አስሮ አስቀመጠኝ እንጂ ማደርገው ነው ያውቀ ነበር እንዴታ እኛና እርሱን እኩል ያደረገን እኮ ጻሃዩ መንግስታችን ክብር ይግባ አይደል ታዲያስ አሃ ለዚያ ነው ለያችን ላይ የምትሞቂው ታዲያስ አይ አንቺ እናቴ ጻሃየንም ብታጪ ጨረቃን መሞቀሽ አይቀርም በሌሊቱ ከፍለ ጊዜ ምን ነው እኔ ለመሞቆ የናንተ ቁጣሪ ዘለለ እኔ ከሞቀኝ አይደለም ጨረቃ አምፖል በመሞቅስ እናንተ ምን አገባችሁ አይ እንግዲህ እኔ ፖለቲካ አትቦልትክብኝ እኔ እዚህ ማንንም ወተል ከፖለቲካ ያለኝ እጅና መትቦተልክበት ቦትልኪ የከፈለክሽ ለኔ ስትይ ለምን ሰንደላት ሞቂ ምን ታወራለች የ
እንግዲህ መጽናናቱን እመኝልሻለሁ እውድሻለሁ አፈቅርሻለሁ አንቺ የማንቸስተር ከተማ እንስት እ የሰው ኪፕ የምን ይያለ ነው ብቻውን ይወራኩ ነው አፈደን ጥንቆላ እየሰራ ይሆን በግቢ ጥንቆላ ይሄ የተረገመ ጋሺ አሁን ስድቡን ይተውትና ይዩት ማንን አለማየውና እኔንም አያዩኝ አጠገቦት ነኝ ጋሺ አቤት ማንቸስተር ሲል ሰማው ልበል በይ ምንም ሳልሰማ አልቀረው እንዴ እሱ ያርሰናል ደጋፊ አልነበረ እንዴ እንዳውም ድርጅታችን ላርሰናል ደጋፊዎች የተወሰነ ነገር ለማድረግ እየሰራ ነው ሲላል ነበር ሁሉም እኮ ደጋፊና ተከታይ እስካገኘ ነው እንደዚያ የሚሆነው እንዴው ግን አሁን ፎቶግራፊ ያለችውና የሚመለከታት የሚሮ ማን ተሆን ደሞ አቤት እንዴ ማንቸስተር አሰልጣኝ ቀየረ እንዴ አይመስለኝም ግን ፎቶ ላይ ያለችው እናቱ መሰለችኝ እንዴ አለማየሁ እናት አለው እንዴ ጋሺ ደግሞ እና በቅሎ ነው እስካሁን ስታወሩ ዝም ያልኳችሁ ድርጅቴ ከፍተኛ አርምሞ ላይ ስለነበረ ነው የምን አባ አርምሞ ነው ዝም ብለህ ስትመለከተው እግቤ በር የተለጠፈ የጥሞና ማዕከል የሚል ነገር አለ ደግሞ እቺ ያስካት ሴት የማን ሴት ነች እታይ ሰፈር ያለችው የኛ ድርቃ ቤት ዋናው አሷ ትርንጓ አይደለችም እንዴ አይ አይደለችም እና ማን ነች እየጠየቅን እኮ ነው ማን ነች ኤልሳ ትባላለች አዲስ ለመከፈት ያሰብኩት ድርጅቴ ላይ አማካሪ ነች እሺ አሁን ምን ይጠበስ ይያልከ ነው አዲሱ ፓርቲ እሷን ይዘው እየዘከረ ነው ማን አለማየሁ አቤት አለማየሁ የሊቨርፑል አሰጣ ክለብ የሚባል እንዴ ሲላይ ተፍታቃለ እባክ ከላይ ላይ ወረድልኝ ከየት ጋሼ ሳውዬ ከጭንቅላቴ ላይ አንተም ፓርቲህም ኤልሳ አልካትም ሴት ተውረድልኝ እንዴ ውረዱልኝ በቃ የእንዴት አይነት ነገር ነው የገባው አለማየሁ ግን አንድ ቀን እኔን ፎቶ ሳትይዝ የማታቃተን ሴት ፎቶ ይዘ ኤልሳ ኤልሳ ስትል ትንሽ አታፍርም አይ ሜሮን ብለሽ ብለሽ በሞት ላይ መቅናት ጀመርሽ ተው እንጂ አለማየሁ እንዴ ምን አለ በትተው ተው እንጂ እንዴ ደሞ ምን አደረኩ ወነተህ ነው ጭራሽ አይነህን በጨዋጥ ወይ ምን አረኩ ትለኛለ ጋሼ ይናገሩ እንደሆነ ይናገሩ እኔንም ፓርቲንም ያስጨነቁ አለማየሁ አሃ ዛሬ ደሞ ስሜን እንደጋገሙት ወይስ ዛሬ ነው የሰሙት እንዴት ነው ተማቱኝ እነማን አንተና ፓርቲ አይ ንከባበር ጋሼ እኔንም ፓርቲንም እንዲናገሩብኝ አልፈልግም እንደው ሌላው ይቅር ሰው ከሰው ለማጋጨት ብለህ ብለህ እድርተኛህን በፎቶግራፊ ግቤ ድረስ ይዘህ ትመጣለህ ማን ነው መቼም እኔና ለንም ያስቃተ ነው ምን ይሄ ኤልሲ ለማለት ነው አንተ በላት እሷ ይመለከተኝ እኛ ግን የቅርብ ወዳጆቿ በጊዜው ኤልሳዬ ነበር ምን እንላት ጋሼ መግባባት እየቻልን አይመስለኝም እኔ ያስኳትን ኤልሳ ነው ወይስ ንግስት ኤልሳ ቤት ነው ታባክ የዛሬ ነው አይበለው ንግስት ኤልሳ ቤት እገብስ ሸርማክ ሻርላይ በእውነት ከብዙ ሚኒስትሮች ጋር ተሰብስባ ቁጭ ብላ እንዲሽርኩርኩም እንዲሽመለስቅልስ ብላ በፍቅር አይነት አይ ነበር ጋሼ ንግስት ኤልሳ ቤትማ የእንግሊዝ ንግስት ነበረች ወረኛ ንግስት ኤልሳቤት የእንግሊዝ ንግስት መሆኗ ለኔ ጠፍቶኝ ነው በወቅቱ እኔ ያወራ ያለሁት ግብጽን እንድትመራ በውክልና ተሰጥቷት ነበር የዚያን ጊዜውን ይቅርታ ይሄ ጥብቅ መረጃ ወደ ፓርቲያችን ስላልደረሰ ነው ታዲያ በምን ተቋረፋችሁ ስማ አስተሳሰቤና አረዳዴን እየተመለከተች እንደው ዝም ብሎ ፍቅር ቢጤ ሳይጥላት አልቀረም እናማ በሰዓቱ እኔ አላማ ስለነበረኝ ይኸው ንግስት እንቢ አልኳት በእውነት እንቢ አልኳት በኋላ ቅያሜ መጣ ቅያሜ እየተረገዘ መራራቅ መጣ በመካከል ንገናኝ አረፈችን ሰማ ኤልሳ አይዞት ጋሼ እንግዲህ መጽናናቱን እንዲሰጡት ጸሎታችን ነው ቾካካ ያንተ ፓርቲ ነው ለኔ መጽናናትን የሚመኝልኝ ይሄ እንደው ባይሆን ጋሼ ከተገናኘን አይቀር አንድ ነገር ላስቸግሮት ነበር ምን አንዷን ቤት ለፓርቲያችን ጽፈት ቤት ቢሮ ላይ አረጋት ፈልጌ ነበር የቷን እቺ እርሶ ሚኖሩባትን ታዲያ በምን ልርዳ ማለት አንተና ፓርቲያችሁን ጋሼ እቺን ብቻ ነው ምናስቸግር እርሶና ተከራዮቹን ፓርቲያችን መልክ መልክ ቦታ ቦታውን እስከሚዝ ድረስ የቀድሞ ቦታችሁን ተሆኑ ብቻ ነው እቺን ብቻ በቃ ይሄ ብቻ ነው አለማየሁ አዎ ጋሼ ይሄን ካደረጉልኝ ለኔ ከበቂ በላይ አለማየሁ አቤት አቤት ጋሽ አቤት ዘላናት የቆመ መኪና ይጫውን ይልበት ለበት እንግዲህ አላላላ ጋሽ ለበት